56 በላይ ብሔር ብሔረሰቦችና ህዝቦችን በአንድ አቅፎ የነበረው የቀድሞ የደቡብ ክልል መልክ አሁን ተቀይሯል። ለዚህ ምክንያቱ ደግሞ በጉሌ ተናገድ የነበረው ያደረጃጀት ጥያቄ ሲሆን ይኸው ጥያቄ ምላሽ አግኝቶ ክልሉ አሁን ላይ በአራት ክልሎች እንዲደራጅ ሆኗል። ከሰሞኑ የደቡብ ክልል ባካሄደው መደበኛ ስብሰባ ለደቡብ ኢትዮጵያ ህዝቦች ክልል የስልጣን ርክክብ አካሂዷል። ይህ የምክር ቤቱ ሰላማዊ የስልጣን ሽግግር ጥያቄዎችን በሰላማዊ መንገድ ከመስተናገድ በተጨማሪ ዲሞክራሲን የተለማመድንበት ነው ሲሉ የምክር ቤቱ አባላት ተናግረዋል። ስልጣን ርክክብ በመሰረቱ ዲሞክራሲያዊ ነው። ምክንያቱም ዲሞክራሲያዊነትን የሚያረጋግጠው ርክክብ ሳይሆን ሂደቱም ጭምር ነው። ይሄን ሂደት አጠቃላይ በምናይበት ጊዜ እጅግ በጣም ዲሞክራሲያዊና አሳታፊ ብቻም ሳይሆን የአደረጃጀት ጥያቄ ያነሳው ህዝብ የሚፈልገውን ከአደረጃጀት ባሻገር ያለውን ዋናውን የመበልጸግ አጀንዳውን ሊያሳካ የሚችል ነው በሚል ሂደት ነው የተመጣውና እጅግ በጣም ዲሞክራሲያዊ ነበር ለማለት ይቻላል። ዲሞክራሲያዊ መብታችንን የተጠቀምንበት ጊዜ ነው ብዬ ነው የምወስደው። ምክንያቱም ከዚህ ቀደም በነበረው ስርዓት ህዝቡ የአደረጃጀት ጥያቄዎች በሚነሱበት ወቅት የነበረውን ሂደት እናስታውሳለን። ከዛ አንጻር ይህንን በክልል እንደራጅ ጥያቄ የጠየቀው ህዝብ እውነትም የህዝብ ጥያቄ ነው የሚለውን እውን ከማድረግም አንጻር የተካሄደው ርቀት በጣም የሚደነቅ ነው። እያንዳንዱ ጥያቄ የቀጣዩን ትውልድ ህይወት የሚቀይር የምንገነባትን ሀገር ከግምት ውስጥ በማስገባት በተረጋጋና በሰከነ እንዲሁም ዲሞክራሲያዊ በሆነ መንገድ መሄዱ ትምህርት የሰጠ ነው ብሎታል። ትምህርት ሊወሰድበት ይችላል ብዬ የማስበው አንደኛ ነገሮችን ሰከን ብሎ ማሰብ ያስፈልጋል። ጥቅምን ጉዳትን ከመልቲ ዳይሬክሽን ተንትኖ ማየት ያስፈልጋል ብዬ አስባለሁ። ምናልባት በሚካሄደው ርቀት ለምሳሌ ለአብነት መጥቀስ የምትችለው የኛ የወላይታ ዞን ህዝበ ውሳኔ የተደገመበት ሂደት አለ። ህዝቡ ለዲሞክራሲ መብቱ እውን እንዲሆን ይደገም ሲባልም እንደገና ሁለተኛ ዙር ሲካሄድም አሜን ብሎ ከህግ በታች መሆኑን እውን ያደረገበት ነው ብዬ ነው የማስበው። ስለዚህ ከዚህም ትምህርት በጣም ትልቅ ተሞክሮ ሊወሰድ ይገባል ብዬ ነው የማስበው። ጥያቄዎች ሲነሱ በሀገራችን በተለያዩ አካባቢዎች ላይ በደቡብ ክልል ብቻ አይደለም ጥያቄዎች ይነሳሉ። የማንነት፣ የሃይማኖት፣ የአደረጃጀት ወዘተረፈ ጥያቄዎች ይነሳሉ። ህገ መንግስትን በመጥቀስ የሚነሱ ጥያቄዎች ሁሉም ሲሆን እጅግ በጣም ዲሞክራሲያዊ መሆን አለባቸው። ሁለተኛ ሁለንተናዊ የዜጎችን እና የምልአተ ህዝቡን ሁለንተናዊ ጥቅም የሚያስከብር ነው ወይ ከምሎ ፖይንት ኦፍ ቪው መታየት አለበት። ሶ በዚህ መንገድ ካስኬድ ምናልባት ሊፈጅ የሚችለው ጊዜ ነው እንጂ የሰውን ህይወት ሊፈጅ አይገባም፣ ንብረት ሊያወድም አይገባም፣ ጥፋት ሊያመጣ አይገባም። ለዚህ የዛሬው እርክክብ ትልቅ ምሳሌ መሆን የሚችል ነው። ሶ እነዚህን ጥያቄዎች የምናስኬድበት የምንመራበት የምናይበት መነጽር ሁልጊዜ መሆን ያለበት ዋና ማዕከሉ ትናንት የነበረንን መልካም ግንኙነት የሚጎዳ መሆን የለበትም። ባለፉት ዓመታት በነበረው የአደረጃጀት ጥያቄ ምክንያት በርካታ መሰራት ሲኖርባቸው ያልተሰሩ ውዝፍ የህዝብ ጥያቄዎች እንዳሉ የተናገሩት አባላቱ ይህን ለማካካስ በቀጣይ ቅድሚያና ትኩረት የሚሹ የልማት ስራዎችን በመለየት ለመስራት መዘጋጀታቸውንም ተናግረዋል። ህዝቡ በክልል እንደራጅ ጥያቄ ሲጠይቅ የነበሩ ገፊ ምክንያቶች አሉ። አንደኛው ትልቁ ገፊ ምክንያት ልማት ነው። ስለዚህ አሁን ልማት ነው፣ የፍትሃዊነት ችግር ነው፣ የመልካም አስተዳደር እጦት ነው። ያው ቦታው በራቀ ቁጥር ተገልጋዩ አክቲቭ የሆነ ውሳኔ ሊያገኝ አይችልም። ከዛ አንጻር እነዚህ መሰረታዊ የተባሉ ወይም ወደ በክልል እንደራጅ ጥያቄ ያስነሱ መሰረታዊ ጉዳዮች አሉ። እነዛን ለይተን ደግሞ አሁን በቀጣዩ በሚደራጀው ምክር ቤት አጽንኦት ሰጥተን በተለይ የህዝቡን የመልካም አስተዳደር ጥያቄ ከመመለስ አንጻር ብዙ ስራ ከፊት ይጠበቅብናል። ምንድን ነበር ህዝቡ ሲያነሳ የነበረው ጥያቄ? ማለት አንደኛ ተደራሽ ማድረግ ነው። አገልግሎትን ተደራሽ ስናደርግ ቀልጣፋ፣ ወጪ ቆጣቢ፣ ጊዜ ቆጣቢ፣ ብክነት የሌለ ጥራት ያለው አገልግሎትን ጥያቄውን ለሚያነሱ ህዝቦች ተደራሽ ማድረግ ነው። ሶ እዚህ ማዕቀፍ ውስጥ ደግሞ ሌብነትን፣ ክራይ ሰብሳቢነትን በደንብ ለመታገል ስርዓት ማበጀት ነው። ሶ የህዝቦች ጥያቄ ያ ስለነበረ ስለሆነም ሌብነትን መቀነስ ከቻል፣ አገልግሎትን ቀልጣፋ ማድረግ ከቻል፣ ወጪ ቆጣቢ ማድረግ ከቻል፣ ጥራት ያለው ማድረግ ከቻል የህዝባችን ህይወት የሚቀየርበት
يزيروك أيهون المادرو بهزب وسط إن برو يا درجة تياك ملاش يعن يا درجة وصلو كزيك أدمين برون يا جراسي توشليات أفندم ما يجب من نجارود يا مكربيت على تو بجرا يجن بانون السيت يمت أبك على فينت يهول لاتشن منو بلوال